የፌዴራል ጠቅላይ አቃቢ ሕግ ይፋ ያደረገው መረጃ እንዳስደሰታቸው የተለያዩ የህብረተሰብ ክፍሎች ገለጹ። ህብረተሰቡም ከዚህ በኋላ መንግስት ወንጀለኞችን ለመያዝ በሚያደርገው ጥረት የበኩሉን አስተዋጽኦ እንዲያደርግ ጥሪ አቅርበዋል። ፍኖተ መላኩ አነጋግራቸዋለች። ቀጥሎ ይቀርባል። የጠቅላይ አቃቢ ሕግ የሰጡት መግለጫ በጣም ለኢትዮጵያ ማህበረሰብ ወይም ሕዝብ የሚያስደስትና መድኃኒት ነው። በጣም ይሄ የረቀቀ አካር ነው ሄደ ብዬ ገምታለሁ። እስከ ዛሬ የኢትዮጵያን ህዝብ ሲበዘብዙ፣ ሲረጡ፣ ሲጨቁኑ የነበሩትን ሰዎች መያዙ ቆንጆ ነው። የህዝቡ የጠየቀውን ጥያቄ ነው መልስ የተሰጠ። ይሄ እንደ ጅምር አድርጌ ነው የምቆጥረው። ምክንያቱም የቀን ጅቦች ገና አሉ። ገና ብዙ ወደ ኋላ ገና ብዙ የሚያዙ ግለሰቦች አሉ። ነገር ግን ከዚያም ብቻ አይደለም የቀን ጅብ ያለ በየቀበሌያችን፣ በየክፍለ ከተማችን በክልሉም በየተለያየም የቅንጅም ሞልቷል። ጠቅላይ አቃቢ ሕግ በእውነቱ አሁን የያዘው ስራ በጣም ደስ የሚያሰኝ ነው። ስህተት ስለፈጸምኩ ጥፍሬን እየተወለቀ ወይም ሌላ ነገር እየተደረገ ሕግ ይታረማል ተብሎ አይታሰብም። ይህ ሕግም ይህ የቅጣትም አስተማሪ ሊሆን አይችልም። አቃቢ ሕጉ በመጨረሻ ደስ የሚል ዜና ይሄ በጣም እኔ ተመችቶኛል። ለውጥ ነው ብዬ ነው ማስበው። ምክንያቱም በቃ አንድ እርምጃ እየተለወጠ ነው። መንግስት ከፍተኛ የሆነ በደል ኑሮብናል፣ ቆይቶብናል፣ ተጨቁነናል፣ ተበድለናል። ይህ ለምን ዝም ተባለ የሚል ነበረ በእኛ በኩል የነበረን እንትን፣ እንዴት ነው እስከ መቼ ነው የሚል ነበረ። ነገር ግን ጅብ ሲይዝ ያነክስ እስቲ ነክስ ያነክስ ይባላል። ትክክል ነው። በበሰለ አመራር የምንመራ መሆኑን አረጋገጥኩኝ። አሁን በተለይ የህዝብን ሀብት ከማስመለስ አንጻር እየሰራ ነው። ሀብታችን እኔ እንደው ቆመን እየሄድን ነው ብዬ ሁሉ ግርም እያለኝ እኔ ሁሉ ብር በልቶ ሚጠቅ እንዴት ነው መኖር በልተን እየቻልን ያለ ነው። የራሱን ህብረተሰብ የሚበላ የሚሰርቅ ሌባ ብሎታል አብይ። ሌባ የራሱን ከጎኑ ከአብራኩ የሚቀማ ሌባ። በቁጥጥር ስር የዋሉት ትክክለኛ ነው። የኢትዮጵያ ህዝብ በጣም እንኳን እኔ የኢትዮጵያ ህዝብ ተደስቷል። በኢትዮጵያ ህዝብ ላይ ሲጫወቱበት የነበረ እና አሁንም ይሄ በቂ አይደለም፣ ይቀራል፣ ወደፊትም ክትትል መደረግ አለበት። የተያዙት ሰዎች እነማን እንደሆኑ ደግሞ የኢትዮጵያ ህዝብ እንዲያውቀው መገለጫ በጠቅላላ መነገር አለበት። እኛም ቢሆን ግለሰቦች፣ ህብረተሰቦች ከመንግስት ጎን ቁመን የምናውቀው አካል ካለም በመጠቆም እንዲያዙ በማድረግ የሆነ ነገር ስንሰማ ይህንንም ለሚመለከተው አካል በመናገር ጥቆማ እየሰጠን ማስያዝ አለብን ብዬ አምናለሁ። ጠቅላይ አቃቢ ሕግ አሁንም ወደፊትም መቀጠል አለበት ነው እንግዲህ። መቼም የተጠለፈው የጠፋው አውሮፕላንም አይ ቲንክ ተፈልጎ ይመጣል ብለን እናስባለን። በህዝቡ ሸሽጎ ደብቄ አኖራለሁ የሚል ካለ ራሱ ሌባ ነው። በእውነት ከፍተኛ የሆነ ችግር ፈጣሪ ነው ማለት ነው። የባሰ እንዲህ አይነቱን ሌብነት ማስቆም የምንችል ከሆነ መንግስትም እንደ መንግስት ሌብነትን በዚህ አግባብ ማስቆም የሚችል ከሆነ ሀገራችን ጥሩ ደረጃ ላይ ናት፣ ለሁላችንም የምትበቃ ሀገር ናት የሚል ሀሳብ አለኝ። ህብረተሰቡ ደግሞ የያን ፎቶግራፍ እየተከታተለ እነዚህን ሰዎች ለፍርድ እንዲቀርቡ ማድረግ አለበት። ይህን ሰላማችንን ይሄ የመጣውን ለውጥ ማህበረሰቡ ከእጁ እንዳይወጣ አጥብቆ መጠበቅ ይጠበቅበታል። ይህን የሚያደርገው ደግሞ ምንድን ነው? ከዶክተር አብይ ጎን በፍቅር በአንድነት በመተሳሰብ በምህረት ብሏል እሱ እንዳለ እና በዚህ አመለካከት አንድ ላይ ሆነ አንዲቱን ኢትዮጵያ ስንገነባ ነው።